ተመልካቾች እንዴት ናችሁ? ዛሬ ደግሞ PERT ወይም ፕሮግራም ኢቫሉዌሽን ሪቪው ቴክኒክን እናያለን። እሱ ማለት ምንድነው? ስሪ ታይም ኤስቲሜት ነው። ከዚህ በፊት CPM ያየነው ሲንግል ታይም ኤስቲሜት ወይም ዲተርሚኒስቲክ ሲሆን PERT ደግሞ የምንለው ፕሮባቢሊስቲክ ነው። that means uncertainty ሲኖር ፕሮጀክት ላይ እንዴት ነው ዱሬሽንን ኤስቲሜት የምናደርገው? ስለዚህ ኦፕቲሚስቲክ ታይም ወይንም ሁሉም ነገር በትክክለኛው መንገድ ቢሄድ ብለን አቀደን ሞስት ላይክሊ እና ፔሲሚስቲክ አንደር ወርስት ኮንዲሽን ቢሆን ብለን ስሪ ታይም ኤስቲሜትን ኮንሲደር አድርገን ወደ ሲንግል ታይም ኤስቲሜት ምን ቀይረው ነው። ስለ ፕሮባቢሊቲ ወይም አንሰርታይኒቲ ስናወራ ደግሞ ቫሪያንስ እና ስታንዳርድ ዲቪዬሽን በደንብ መታወቅ አለበት። ቫሪያንስ እና ስታንዳርድ ዲቪዬሽን ደግሞ የስታቲስቲክስ ኮርስ ነው። እሱን በደንብ ማወቅ አለባችሁ። እሱን ካላወቃችሁ ትንሽ ልትቸገሩ ትችላላችሁ። አስፈላጊ ከሆነ በሌላ ክፍለ ጊዜ ስለነሱ ነገሮች ኢንዲቴል እናወራለን። አሁን ግን አላማዬ እሱ ስላልሆነ ወደዚህ ልመለስ። ስለዚህ ምንድነው አላማችን? to determine what the probability that the project will be completed in less than 35 days ከ35 ቀን በታች ወይም እስከ 35 ቀን የመጨረስ ፕሮባቢሊቲ ስንት ይሆናል የተሰጠን ፕሮጀክት አለ። ሁለተኛ ደግሞ ክሪቲካል ፓዝ ዱሬሽናችን ይታወቃል፣ ሰርተን እናገኘዋለን። ከሱ 5 ቀን ቀደም ብለን የመጨረስ ፕሮባቢሊቲ ስንት ይሆናል። እንደገና ደግሞ ፕሮጀክታችንን 95% ኮምፕሊት የሚሆነው ስንት ቀን ቢሆን ነው የፕሮጀክታችን ዱሬሽን የሚለውን ነው የምንሰራው ማለት ነው። በጣም ኢንተረስቲንግ የሆነ ክላስ ነው። እሱን ለማድረግ አሁን እዚህ ጋር የተሰጡን አክቲቪቲዎች አሉ። እነዚህን አክቲቪቲዎች እኔ አክቲቪቲ ኦን ኖድ ተጠቅሜ እዚህ ጋር ኔትወርክ ዲያግራሙን ሰርቼላችኋለሁ። እነዚህ ደግሞ ከላይ የተጻፉ ቁጥሮች ምንድናቸው? ስሪ ታይም ኤስቲሜቱን ወደ ሲንግል ታይም ኤስቲሜት የቀየርኩትን ነው የጻፍኩት። እንዴት ነው ምን ቀይረው? እንምጣ is equal to TO ስንት ነው? 2 ሲደመር 4 ታይም TM ሲደመር TP ሲካፈል 6 አድርጌ ያገኘው ማለት ነው። ለአክቲቪቲ 1 2 ስንት አገኘው ማለት ነው? 4 ይመጣልኛል። ለሌሎቹ ድጋሚ መስራት አያስፈልግም። እዚህ ጋር ብቻ ልክ መሆናችንን እርግጠኛ ሆነን መቀጠል ነው። ከዛ እሱን ካረግን በኋላ ወደ ታች እዚች ጋር ጥቁሯ ፕላስ ምልክት ስትመጣ ድራግ አድርገን ወደ ታች ማውረድ ነው። ቫሪያንስ ደግሞ ፎርሙላ አለ እዚህ ጋር ቫሪያንስ TP ማይነስ TO ዘ ሆል ስኩዌር ኦቨር 6 ነው። ስለዚህ እሱን ለማድረግ is equal to ፓወር PO ብዬ ስጽፈው ይመጣልኛል። ፓወር ሚለው ላይ ደብል ክሊክ አደርገዋለሁ። ምን ይላል? ነምበር ኮማ ፓወር ነው የሚለው። እኔ የሚፈልገው አንድ ብራኬት ልክፈትና TP ማይነስ TO ዜን ሊዝጋውና ኮማ ፓወሩ ስንት ነው? 2 ነው። ሊዝጋውና ሲካፈል 6 አድርገው አያችሁ 2.6 ይመጣል። አሁንም ወደ ታች ድራግ አድርገን ቫሪያንሱን እናገኛለን ማለት ነው። ከዛ በኋላ ምን ሰራው ምንድነው? የፕሮጀክታችንን ቶታል ዱሬሽን ማግኘት አለብን። ሲንግል ታይም ኤስቲሜት እዚህ ጋር ያገኘሁት ሲንግል ታይም ኤስቲሜት ነው። እሱን በሆነ ቀለም ሊለየው እንደዚህ ላድርገውና ያ ማለት እዚህ ጋር የጻፍኳቸው ቁጥሮች ከዚህ ወሰድኩት ነው ማለት ነው። ስለዚህ የፕሮጀክታችንን ክሪቲካል ፓዝ ሜተድ ተጠቅመን ቶታል ፕሮጀክት ዱሬሽኑን እናገኛለን። እሱን ለማወቅ ደግሞ ኤርሊስት ስታርት ታይም የእያንዳንዱን አክቲቪቲ መስራት አለብን። ኤርሊስት ስታርት ታይም ኦፍ any start activity is what? 0. Then earliest start time of activity 2 4 is what? That is the end of activity 1 2 4. And activity የአክቲቪቲ 3 4 እና የአክቲቪቲ 3 5 earliest start ስንት ነው? የአክቲቪቲ 1 3 ማለቂያ ስንት ነው? 10 ነው። እዚህ ጋር ስንመጣ ግን አክቲቪቲ 4 6 ጋር ስንመጣ ሁለት ፓዝ አለን። አክቲቪቲ 1 2 4 and activity 1 3 4 እዚህ ጋር ስንመጣ is equal to 4 plus 5 and በዚህ ፓዝ ስንሄድ ደግሞ is equals to 10 no is equals to 10 plus what 8 እንደ የሁለቱ ማክሲመም ነው አይደል? ኤርሊስት ስታርት ታይም ላይ የምንወስደው ማክሲመም ማክስ ብለን እንጻፍና ደብል ክሊክ አድርገን ነው ሁለቱን ድራግ እናርገው ኢንተር እናርግና እቺኛዋን ለመለየት ያክል ብቻ የሆነ ቀለር እንጠቀማት እንደዚህ እናርጋለን። ወደዚህኛው ስንመጣ ደግሞ አሁንም እዚህ ጋር ግን ምንድነው what is the earliest start time for 5 6 and 5 7? እሱ ደግሞ እንዴት ነው? is equals to 10 ሲደመር 9 ኢንተር አደረኩት። እዚህ ጋር ስንመጣ ሁለት ፓዝ አለን 4 6 5 6 is equal to የዚህ ማክሲመም 18 አለ ሲደመር 2 ኢንተር is equals to 19 ሲደመር 4 ኢንተር 23
the last activity ጋር ስንመጣ is equals to maximum 23 plus 4 enter and በዚህኛው ፓዝ ደግሞ ስንመጣ 19 plus 13 enter የፕሮጀክታችን ቶታል ዱሬሽን 32 ቀን ይመጣል። ይሄን ካደረግን በኋላ ቫሪያንስ ጋር ስንመጣ አሁን ክሪቲካል ፓዞችን እንለያቸው። እቺኛውን ለምሳሌ በራሱ ከለር ለለየው እቺንም እዚህ ጋር ለያት እቺንም ለለያት ክሪቲካል አክቲቪቲ እነዚህ ናቸው። ቶታል ድምራቸው ዜር ሰም will gives us what 32 ስለዚህ አክቲቪቲ ይሄ አክቲቪቲ ምንድነው ክሪቲካል ፓዝ ነው። ትንሽ ለየት ትበለ አክቲቪቲ 35 is also a critical path and activity 57 is also a critical path. So variance is summation of what? It is critical activity. የክሪቲካል አክቲቪቲዎቹን ድምር ነው ቫሪያንስ ብለን የምናስገባው is equals to this plus this enter 25.33 ስታንዳርድ ዲቪዬሽን ማለት ደግሞ ስኩዌር ሩት ኦፍ ቫሪያንስ ነው is equal to ብዬ SQ ብዬ ጽፈው ስኩዌር ሩት ላይ ያመጣል 10.25 ላይ ክሊክ አድርጌ ኢንተር ስለው 5.03 ይዛው ስታንዳርድ ዲቪዬሽን ነው። ይሄን ካረግን በኋላ ወዴት ነው የምንሄደው? ዚ ቫልዩን ነው ካልኩሌት የምናደርገው ከኖርማል ዲስትሪቢዩሽን ከርቭ ላይ አለ የስታቲስቲክ ኮንሰፕት ነው ብያቸዋለሁ። ስለዚህ አሁን እዚህ ጋር 3 ጊቨን አለ ታርጌት ዱሬሽን ያ ማለት ከ35 ቀን በታች ፕሮጀክታችን የመጨረስ ፕሮባቢሊቲ ስንት ነው የሚል ማለት ነው። ለኤ ነው አሁን ካልኩሌት እያደረግን ያለ ነው። for a td ስንት ነው 35 and TE for A TE 32 total project duration አችን therefore our z value is equal to z value no እቺ 35 ነች z value is equals to 35 minus 32 divided by standard deviation. our standard deviation ስንት ነው 5.03 ኢንተር ሳደርገው ስንት 0.59 ይመጣል ማለት ነው። ይሄንን ወደ ነምበር ሊቀይረው ወላንዳስ እቺኛዋን ቁጥር እንዳትረሷት እቺን ያዟት እቺን ያዛትን አሁንም ለቢም እዚሁ ሰርተን እንሂድ ቢ ቲዲ ምን ማለት ነው 5 days earlier than critical path duration. our critical path duration is 32 ነው 5 day earlier ማለት 5 ቀን ቀደም ብለ የመጨረስ ፕሮባቢሊቲ ስንት ነው 27 then TE ስንት ነው TE ያችን ስንት ነው 32 ስለዚህ z value is equal to 27 minus 32 then divided by what 5.03 our standard deviation enter negative 0.99 ይመጣል። እቺን አሁንም ወደ ነምበር ሊቀይርና ይሄንንም እንዳትረሱ። ይሄን ካረግን በኋላ ቀጥታ ወደ z value ወይም curve distribution ጋር እንሄዳለን ማለት ነው። our z is here 0.60 ነው ፖዚቲቭ z value ያስቀመጥኩታል ለዚህ ጋር እንመጣለን። ስለዚህ ቀጥታ ምን ፈልገው ማንን ነው z value 0.6 ነው ምን ፈልገው 0.60 ስለሆነ እዚህ ጋር መተን ኢንተርሴክሽኑን እንወስዳለን። አሲዩም እዚህ ጋር z value የሰራ ነው 0.61 ቢሆን እዚህ ጋር 0.01 አቨሬጁን እዚህ ጋር ማለት ኢንተርሴክት የሚያደርጉበት ነው የምንወስደው። አሁን ግን 0.60 ስለሆነ 7257 this is equals to ይሄ ሲባዛ በመቶ እንትን ይሄ 72% ይመጣል 72% ይመጣል። ያ ማለት ከ35 ቀን በታች የመጨረስ ፕሮባቢሊቲያችን ስንት ነው 72.5% ነው ማለት ነው። እዚህ ጋር ደግሞ z value ኔጌቲቭ 0.99 ሲሆን ስንት ይሆናል ኔጌቲቭ z value ያለበት ጋር እንሂድና ኔጌቲቭ 0.9 እዚህ ጋር እናገኛለን። ስለዚህ 9 ያለበትን እንሂድ ደግሞ 0.99 ስለሆነ ማለት 0.9 መጨረሻ ላይ እናገኛለን 161 09 161 09 161 09
0 ፖይንት ማለት ይሄ is equals to this times 100 look ስንት ነው ማለት ነው ከክሪቲካል ፓዝ ዱሬሽኑ 5 ቀን ቀደም ብለን ወይም በ27 ቀን የመጨረስ ፕሮባቢሊቲያችን 16% ብቻ ነው what if the project duration for 95% confidence level of completion ካለን ደግሞ 95% ቢሆን የመጨረስ ፕሮባቢሊቲያችን ዱሬሽናችን ስንት ቢሆን ነው ጥያቄው ስለዚህ z ቫልዩ ተሰጥቶናል z ቫልዩ ማለት 95%ን ከቴብል ጋር ሄደን እናነበዋለን ማለት ነው 95 ያለበትን እንፈልግ ሉክ እዚህ 90 15 እየታየችኝ ነው እዚህ 91 ነች የምትታየኝ 95 ይሄው 95 05 94 ቁጥር 95 05 ያ ማለት እንዲህ ሲመጣ አንነጥብ 65 አንነጥብ 65 1 2 0 1 2 3 4 0 1 2 3 4 5 አንድ ነጥብ 65 ላይ 1.6ን እዚህ አግኝተን ከላይ ደግሞ 5ን ተከትለን ወደ ታች ስንመጣ ምናገኘው ቁጥር ስንት ነው ማለት ነው 0.95.05 ያት ምን 95% ነው 1.65 z ቫልዩ 1.65 ይሄንን ካደረግን በኋላ አሁን አናውኑ ምንድነው td is in this case our target duration is unknown therefore z value or z is equals to td minus te 32 days ሲካፈል ለ5.03 ደስ አድርገን እናገኛለን ማለት ነው ይሄን 1.65 እናድርገው 5.03 እናድርገው እዚህ ጋር ደግሞ 32 እናደርገው here is equals to criss cross ነው 1.65 is equals to td minus 32 the whole over 5.03 ነው ይሄ times 5.3 is equal to ይሄ ይመጣል here it is ሲካፈል ይሄ ከመጣ በኋላ ይሄ ቫልዩ ሲደመር criss cross ስለምናደርገው is equal to this is equal to ይሄ plus what 32 40.299 ወደ ነምበር ሊቀይረውና እዚህ 42 ቀን ነው ማለት ነው 42 ቀን በጣም ኢንተረስቲንግ 42 days 95% ኮንፊደንስ ሌቭል የሚኖረን ፕሮጀክት ታርጌት ዱሬሽናችን ስንት ሲሆን ነው 40 ቀን ሲሆን ነው 40 ቀን ሲሆን ነው ደጋግማችሁ ትስሩ what if ከ35 ቀን በላይ ቢሆን ምን ይሆናል ስሩት ሞክሩ እስካሁን ያለውን ላስረዳችሁ ሞክሬያለሁ ስለሰማችሁኝ እጅግ አድርጌ አመሰግናለሁ በቀጣይ በሌላ ክላስ እስከምንገናኝ በሰላም ቆዩልኝ ሐሳብ አስተያየት ካላችሁ ኮሜንት ላይ አስቀምጡልኝ አመሰግናለሁ